ሰላም ለሙዚቃ አፍቃሪዎች በሙሉ በያላችሁበት ሀገራቶች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር አሳትፋችሁ እፈልጋለሁ። ያው እንግዲህ ሙዚቃን እያዳመጥን መጫወት ስንማር ሙዚቃውን እየነጣጠልን እየደጋገምን መስማት አለብን እና እኔ ቅርብ ጊዜ ያገኘሁት አንድ ላሳትፋችሁ እፈልጋለሁ። ከአሁን በፊት አንድ እንደዚህ አይነት የሙዚቃ አውዲዮ ፕሌየር ነበረ፣ ግን በገንዘብ ስለሆነ ላሳትፋችሁ አልፈለግኩም ማለት ነው። ይህ ግን በነጻ ነው። ኦኬ፣ አሁን የማወራው አንድሮይድ ስማርትፎን ለምትጠቀሙ በአንድሮይድ ስማርትፎን ለምትጠቀሙ ቲሲ ጉግል ፕሌይ ላይ ትገቡና ቲሲ አውዲዮ ብላችሁ ትጽፋላችሁ። ከዛ ከጻፋችሁ በኋላ የሚሰጣችሁ ይህን ይሆናል። በህብሩ መጽሐፉን አደንግጡ። ኤቢ ብሎ እንደዚህ አይነት ይችን ምስል ከሰጣችሁ እሷን እንጫናለን። ኦኬ፣ እንድታስታውሱ ቲሲ ዳት ኮም አውዲዮ ቲሲ ዳት ይቅርታ አውዲዮ ብላችሁ ከጻፋችሁ ማለት ነው። እኔ ስለተጫንኩተኝ አሁን ኦፕን እለዋለሁ። ኦኬ፣ ጥሩነቱ ምንድን ነው? ፋይሎቹን ጥሩ አድርጎ ያስቀምጥልኛል ማለት ነው፣ የሙዚቃዎችን እኔ እንትን ያስቀመጥኩባቸውን። አሁን አንድ ሙዚቃ እንድሞክር እፈልጋለሁ። ኦኬ፣ የጸጋዬ እሸቱ አለ። አሁን እዚህ ላይ ነው ፕላትፎርሙ በጣም የተመቸ ነው ለምትጠቀሙበት ማለት ነው። እዚህ ላይ ኤ ያለ ቢ ያለ፣ እንግዲህ ጊዜ ላለመፍጀት ለእናንተ ሰጣችኋለሁ እንድትሞክሩበት። ግን አንድ ነገር ላሳያችሁ እንፈልገው እዚህ ላይ ቀስ አድርጋችሁ እንዴት ብላችሁ የምትጫወቱ፣ ኪን በመቀየር እንዴት እንደምትጫወቱ፣ ፍጥነቱን። ብዙን ጊዜ ሙዚቃ ሰምተን ሁሉን በአንዴ ለመጫወት አንሞክር። መጀመሪያ ኢንትሮውን እንሰማና ጥሩ አድርገን ከተጫወትን በኋላ ወደ ዋናው እንሄዳለን ማለት ነው፣ ወደ አዝማቹ እንሄዳለን ማለት ነው። እና ኢንትሮውን ደግሞ ለብቻ ነጡ ለሚያወጣልን የሙዚቃ ፕሌየር በጣም የተመቸ ነው ማለት ነው። ኦኬ፣ አሁን ገና ሲጀምር እዚህ ላይ እጫንና አሁን ስለምቀርጽ አይታይም እንጂ እናንተ እንድትሞክሩት ዘፈኑ ሲጀምር አያችሁ፣ እዚህ ላይ ኤ ብዬ እንደገና እስከምፈልግበት ጊዜ ቢን እጫናለሁ ማለት ነው። ከዛ ዘፈኑ እንዲመላለስ ይሆናል። አሁን ስለምቀርጽ ሁለት ድምፅ ለመስማት ስለሚያስቸግረው ነው የወጣብኝ። አሁን እንደገና ከዛ በተጨማሪ ደግሞ እዚህ ላይ ደግሞ ፍጥነቱን ይቅርታ፣ ፍጥነቱን መቀነስና ማሳነስ ትችላላችሁ። አሁን ፕሌይ አድርጌ ከዛ ፍጥነቱንና መቀነስና ኦኬ፣ ከዚህ ላይ ደግሞ ኪ መቀየር ድምፁ ይቀየራል። ኦኬ፣ እንግዲህ እናንተ ልምድ ስታደርጉ የበለጠ ታውቁታላችሁ። ከዚህ ላይ የኪ የድምፁ መቀየር ነው። እዚህ ላይ ኤ እና ቢ ካልኩኝ ከኢንትሮ ጀምሮ ያለውን ደግሞ ዞሮ ራሱ ይጫወትልኛል ማለት ነው። እዚህ ላይ ፍጥነት ነው። ሌሎቹን ትለማመዳላችሁ ጊዜ ላለመፍጀት እና እንትን ላለ ማለት ነው። እንደገና ዘፈኑን ልመልሰው ና እዚህ ላይ ትመለከታላችሁ። ልክ ዘፈኑ ሲጀምር ኤ ላይ እጫ ነው እና የሆነ ቦታ ላይ ቢ ሁለተኛ እጫ ነው አለው። ከዛ ሮል ያደርጋል ይመላለሳል ዘፈኑ ማለት ነው። ያው ምንድን ነው ያደረግኩኝ?
እዚህ ላይ እና ቢ ያደረግኩት እስከሆነ ቦታ ላይ ያዘልኝ፣ ከዛ ራሱ ይመላለሳል። በተጨማሪ ደግሞ ፍጥነቱን ቀነስ አድርግና ጥሩ አድርጌ አዳምጬ በኦርጋኑ ይጫወተዋለሁ ማለት ነው። እዚህ ላይ ድምፅ ነው፣ ባስ እዚህ መጨመር ትችላላችሁ። ሌሎቹ መመለሻ ና እንትን ማያ ነው። እንግዲህ የበለጠ ስትመራመሩ ብዙ ነገር ታገኙታላችሁ ማለት ነው። እና መልካም ትምህርት ይሁንላችሁ፣ ያ ሙዚቃ እያዳመጡ ለመጫወት። ከዛ በኋላ ኢንትሮ ላይን ጥሩ አድርጌ ከተጫወትኩት በኋላ ወደ አዝማች እሄዳለሁ። እንደዛ እያለችሁ ነው እንትን የምትሉ ማለት ነው። እዚህ ላይ ያው የድምፁ ነው። እንግዲህ እናንተን እንደምትመራመሩበት ና ጥሩ አድርጋችሁ ብዙ ነገር እንደምታገኙበት እተማመንባቸዋለሁ። እና እንዳልኳችሁ ቲሲ አውዲዮ ነው የምታገኙት። ይህ ነው ቲሲ አውዲዮ። አንድ ልጨምራችሁ መግዛት ከፈለጋችሁ ማለት ነው። ኦኬ፣ ይህኛው አሚዚንግ ስሎው ዶር ኤስሲዲ ነው በምህጻረ ቃሉ። ይህኛው የሚገዛ ነው። ይህኛው ለሙከራ ይሰጣቸዋል። ይህኛውን ግን ስለገዛሁት ከቅድሙ የበለጠ ፕሮፌሽናል ነው። ይህን ይመስላል። በጣም የሚመች ነው እና ይህ አለ። ግን የቅድሙ ደግሞ ምሳሌ አንድ ሙዚቃ ልውሰድና ኦኬ፣ አሁን ሙዚቃ እዚህ ላይ ፒች ያለ መቀየር እችላለሁ። ፍጥነቱን እዚህ ላይ ቀነስ ማድረግ እችላለሁ። ዩተኝ ኦኬ፣ የሆነ ቦታ ላይ ሰምቼ እዚህ ላይ ይህን በመጫና ይህን ስጫ ነው ይቆርጥልኛል ማለት ነው። እና እንደዛ ያደረጋችሁ በተጨማሪ እዚህ ላይ ሴቭ ማድረግ ትችላላችሁ። እና አዝማች ኢንትሮ እያላችሁ ማለት ነው። እዚህ ላይ ሉፕ ዋን ብሎ ጽፎልኛል። እናንተ ግን ስም መቀየር ትችላላችሁ በመጻፍ ማለት ነው። ኦኬ፣ አሁን ስጫ ነው እሱን ብቻ ይጫወትልኛል። እዚህ ላይ መመላለስ ነው። እዚህ ላይ ያን ከተማርኩኝ በኋላ እንደገና ወደዚህ ይቀጥላለሁ ማለት ነው። ይህንም ልምምድ ካደረጋችሁ በጣም እንደምችሉት እተማመንባችኋለሁ። እንዳልኩት ለሙከራ ይህን ይሰጧችኋል፣ አሚዚንግ ስሎው ዳውን ላይት የሚለውን። ከዛም በኋላ ግን ሙሉ እንዲጫወትላችሁ ብዙ ነገር ሴቭ እንዲያደርግላችሁ ከፈለጋችሁ ይህን ግዙ ይላችኋል ማለት ነው። መጀመሪያ ይህኛውን ላይት የሚለውን ትሞክራላችሁ። አመሰግናለሁ ስለምተከተሉ ስለምሰጡኝ ሀሳብ። በርቱ፣ እንደዚህ እያል እንማራለን። እርግጠኛ ነኝ የሙዚቃ ሰዎች በጣም አዋቂዎች አሉ። እነሱ ደግሞ ፈረንጆችን እያዩ ትውልዱ ስነ ስርዓት የሙዚቃን ህግ እያወቀ በአማርኛ እንዲማር በጎ አድራጎት እንደሚያደርጉ ተስፋ አለው። እኔም እጠብቃለሁ ለመማር ስለምፈልግ ማለት ነው። መልካም ሰላም ሁኑልኝ በያላችሁበት። ወንድማችሁ ሀይሉ ስብሐት ነው።